ራይተር ነበርኝ አሁን እስቲ አለት እስቲ ቼክ አርጊው እጆችን ወደሚያመው ኩላልቶች ስትል ነፃ ፈውስ አገኘው ቁጫለች ብድጋለች ሮጠች ዘለለች ቼክ ታረጋለ ዘለ ለግሬን ሜዳ ቼክ ማረጋለብ ከዚህ አራዳ ከዚህ አራዳ ታማቱን አይናገርም በቃ ምንም አይናገርም ነበር ምንም አይናገርም ያንተን ስም ጠይቀው ኩካን ኩካን ዳኒ አይ የኔ ሸሚዝ ምን ይመስላል ነጭ ነው ጋሼ እ ስንት ነው 5 ጣ መቀመጥ ማራመድ ማለት ያ ከተጸለየ በኋላ የለ የሚሰማው በደንብ ያዘው ስምሽ ማን ነው አንገት ስላለውን እንቅርት ፈልጊው ምልክት ነበር አሁን የለም አሁን እቺ የምትራመደው ሴት መራመድ ማትችል ነበር አንቺ ዘለዛታ ያባ ኢየሱስ ባረክ ካፋው ሲል ጸለይ ምንድነው የሆነልሽ የሆነ ነገር ካላየ በቃ ቀለል አለ አንቺ ቴር ነበር አሁን ድንገት ሚራክል ሆነ ቺ ቺ ቺ ቺ ቺ የለሽ ነበር ቻውን ወጣችሁ አመጣ የተነሳ ታሪክ አለ ወንደኔ ምስጋና ለኝ የሚልካለ ክብሬስ መብጠረለት እርዳት መኑኝ ከጠላት የጽኑ ስራ ለስንት ጊዜ ነበር ክራንች የምትይዘው? ከ2004 ጀምሮ እግሬ አጠረ። ከ2004 ጀምሮ እግሬሽ አጠረ? እግሬ አጠረ። 2006 ያከቴ ተቀባቢ አልጋ ቁራኛ ሆንኩ። የአልጋ ቁራኛ ሆንሽ 2006 ላይ? አሁን እንደዚህ መራመድ አትችይም ነበር? አልችልም ነበር። የናዝሬቱ ኢየሱስ አገኘሽ? አሜን። አሁን መራመድ ትችያለሽ? መሄድ ትችያለሽ? መጨፈርስ? መዝለልስ? ወደ ላይ ወደ ላይ I want to shine like the stars in the heavens Oh Lord be my light and be my salvation Cause all I want is to be in the light Cause all I want is to be in the light And in your light
in your life. ናናት የመጣቹ ከቡኢ ነው አንዱ ጆሮ መስማት ተስኗታል አሁን ሲጸለይ ጆሮ አተከፈተ ብዙ ጊዜ ታማ ብዙ አኪም ሄዳለች በጣም እየደማ ነበር አኪም ቤት ሄዳ ኪኒ ዘው ነው የመጡት ለጋ አበር በመጨረሻው ሰዓት ይፈውሳታል አቶ ሰጂብ ያሳደርኳት በመጨረሻው ሰዓት ከጆሮ የሆነ ነገር ወጣ ጆሮዬ ተከፈተና እንዲህ ስል ደሞ የሆነ ነገር ከጆሮዬ ውስጥ ወጣ የሆነ ነገር ዘርሁም ዘርሁም ቀየትሁም አትማነከሁ ገባት ገባት እንዳ ኢየሱስ ነከሁ ሃሌሉያ ሃሌሉያ ሃሌ ተፈውሷል ይሄ ብላቴና የመጣው ከጅማ ከተማ ነው እዚህ የመጣው ለዚህ አገልግሎት ነው ለስምንት አመታት ከተወለደ ለስምንት አመታት አንድም ቃል ተናግሮ አያቁም አባቱ በዚህ አለ አሁን ለመጀመሪያ ጊዜ በመጣ መናገር ጀመረ መናገር ጀመረ ልጅ የመጀመረ ልጅ ነው ስምንት አመት ነው አይናገርም በቃ ምንም አይናገርም ነበር ምንም አይናገርም ለስምንት አመት ምንም አይናገርም ትምህርት ቤት ማይድም ያን ቀላፊም ነበር ኤ ጃኬቱ የማን ነው ሲለው ያማኔል ነው አለ እና ደሞ ያን ሻርቡን ደሞ ኤ የማን ነው የኢማማ ነው አለ በዚህ ያሳለ ሁሉ ያንተን ስም ጠይቀው ኩካንኩ ካንኩ ካንኩ ዳኔ አይ ጀታን ነከሩ ኮ ያሱ ሳንትሮ ኮ አገና ማትዋራ ቸለጉለኒ አዲላናውኮ ቢከ ቢክድ ያኮና ማገነ ባቲሚ ዋይሎ ሰኖሜ ሆሱከን ቱሮ ዮ ኢየሱስ ደሰነ ማሪም ማሪም ማ ሆሳም ዋይነ ሆሳም ዋይነ ሆሳም ዋይነ ሆሳም ዋይነ ሆሳም ዋይነ ሆሳም ዋይነ ቸሮ ዮ ዋይነ ቶ ዮ ጃውን ተፈወሰ አው ድኖላል ድኖላል ተናገረ ተናገረ እኔ ያደረገን ሱራፌል አይደለም አው ማን ነው የፈወሰ ኢየሱስ ክርስቶስ እያ ምንድነው ምንድነው ክራንች አለ የሆነ ነገር ከጆሮ ውስጥ ወጣ የሆነ ነገር ምልክት ነበር አሁን የለም እጅሽን የሚያምሽ ክርሽ አይ ኢየሱስ ኩካን ኩካን ዳኔ አይ አባታችን ለ22 አመታት ሱካሪ ዟቸው ነበር ባለፉት 3 አመታት በሱካሪ ተነሳ አይናቸው
أين أتقول سو ملك لا يتوعكم كتسأل لي بوالا قبائس يالو سوتشن ملك أشوف ملاية جمرو. أنا يسوع كاري ممتن يا نبركو لا هاي هوله تمت يسوع كاري زون سكا يايو نبرة عين لرسو عين كذي ما كأوتش أمي مات أمداري تعلى أسر شيب كت كملا نوالو إزغابير بزارك أردرسون أهون مني مار يتجوتشن ملايات أرتين نبرة أهون أنا شميس مني مثلاً. ناتشين مثلاً. بتأم بزو سواج بما جرفو مسل تفاو سؤال. باتك أين أين أشوا أي من البرنا؟ أين أشوا أي من البرنا؟ أون مايت جمبرا. أون مايت. لسن تجي زين أبى أين ما أيو. سوشتا ماتونا اين اين لمن ابر اين جنرال بدم بايا يورم بايا يتنيو اين نو ماياو ينبرو كرا بكول بقن يالون اون يازو بقن يالون يازو غاشي ايه سنت نو امشت تاع اون ولل بلو يتايال ولل بلو بميغبا እቺ ብላቴና ከመወለዷ ጀምሮ ለሽንት እንኳን ስትቀመጥ ባላንሷን ስለማትችል በሁለት እጇ ተደፍታ ነው የምትሸነው እግሩ ሁለት እግሩ እንደዚህ ኤክስ ሆነ መቀመጥ ማራ ማራ ማሪማችንም ነበር አስርኩት አክም ቤት ለብትም ወዳዝ ድሃማ ወስጃለሁ መጀመሪያ ወድሶ ነው አስመረመርኩት ከዛ መድኃኒቱ ጠፋ መድኃኒቱ ከየትኛውም አታገኝም ወደ ውጭ ሀገር ይላካሉ ከዛ እሺ በቃ ካመጡ አምጡልኝ ብዬ አጣ መድኃኒት አላገኘንም አሉ ከዛ በኋላ መድኃኒቱ ከኢየሱስ እንጂ ከሌላ አይገኝም ለዚህ ብላቴና ብዬ ዛሬ አሁን ስጸልዩ ዳነች ታይመ ታይ ነቀልስቲ ታይ መተንፈስ የማትችሉ በተለያየ ሰውነታችሁ ላይ እባጨውጣ አዛሎ በኢየሱስም ተነቀለ ተነቀለ በኢየሱስም አንገትሽላለውን እንቅርት ፈልጊው ምልክት ነበር አሁን የለም
ላንተይሁን አምልኮ ላንተይሁን ምስጋና ላንተይሁን እልልታ ላንተይሁን መዝረለ ብቻ ይገባሃልና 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 ወደላይ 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 ምንድነው ምንድነው ክራንች አለ የሆነ ነገር ከጆሮ ውስጥ የሆነ ነገር ነበረ አሁን የለም እትሽንም ያምሽ ክርሽ አይ ቺሪሳስ ኩካ ኩካ ዳኔ አይ I want to shine like the stars in the heavens. Oh Lord, be my light and be my salvation. 'Cause all I want is to be in the light. 'Cause all I want is to be in the light. Then in your light. In your light. ራባታ በጌታ በኢየሱስ ስም የሞተሬሳ የሚቀሰቅሱ ልጆች ይቀበሉ። የተቆረጠ እግር የሚቀጥሉ ከልጅነት ጀምሮ የጠፋ አይን የሚያበሩ እኔ ነኝ የሚል እኔ ነኝ ነኝ